ኢትዮጵያውያን አሁን ያለው ህገ መንግስት እንዲለወጥ እንደማይፈልጉ ተገለጸ። በኢትዮጵያ ያለውን ቀውስ ለመፍታት ሁሉን አቀፍ ውይይት እንደሚያስፈልግ ተጠቆመ። ስልጣን ላይ ያለው ኃይል ዜጎችን በገንዘብ እየደለለ ንጹሃን ዜጎችን እያስገደለ እንደሆነ የቅማንት ብሔረሰብ ተወላጆች ተናገሩ። የዕለቱ ዋና ዋና ዜናዎቻችን ናቸው። ሰላም ጤና ይስጥልን ተመልካቾቻችን እንደምን አመሻችሁ። ከሰዓቱ ዜናዎች ጋር ሸዊት አብርሃም ቀዳሚ ወዳደረግነው ዜና እናልፋለን። የፌዴሬሽን ምክር ቤት በትግራይ ክልል እየተካሄደ ያለውን የምርጫ እንቅስቃሴ በተመለከተ የምክር ቤቱ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሐሳብ ላይ ዛሬ መክሯል። ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ ሐሳብ ተመልክቶ የውሳኔ ሐሳብ አቅርቧል። በዚህ መሰረት የትግራይ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ቁጥር 351 ህዝባር 2012 ያሳለፏቸው ውሳኔዎችና የፈጸሟቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው እንዳልተደረጉ የሚቆጠሩ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤት የትግራይ ክልል ተወካዮች በሌሉበት የመጨረሻ ውሳኔ ማሳለፉን ገልጿል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ አቶ አማኑኤል። እንኳን ደህና ቆያችሁ። እስቲ የፌዴሬሽን ምክር ቤት የትግራይ ክልል ምርጫን በተመለከተ ያስተላለፈውን ውሳኔ እንዴት ያዩታል? ውሳኔውስ በትግራይ ክልል ምርጫ ላይ የሚኖረው ተጽዕኖ ምን ይመስላል? እነዚህን አያይዘው ቢመልሱልን አመሰግናለሁ። ዛሬ የፌዴሬሽን ምክር ቤት የአስቸኳይ ጊዜ ጠርቻለሁ። የአስቸኳይ ምንድን ነው? የአስቸኳይ ጊዜ ወይም አስቸኳይ ስብሰባ አስቸኳይ ስብሰባ ጠርቻለሁ በሚል አጀንዳውንና ዓላማውን ተደብቆ ስብሰባ አድርጓል። በዚህ ስብሰባ ማለት ማንንም ያላጣራው ለክርክርም ያልተጋበዘ አንድ አጀንዳ ይዞ ሲመክር ውለዋል። እና በቀረበው አጀንዳ ድሮም ይታወቅ ነበር የትግራይን ክልል ምርጫ በሚመለከት ነበር አጀንዳው። ትላንትም ስንገልጸው ነበር፣ ከዚህ በፊትም ሲገለጽ ነበርና እንደ መንደርደሪያ ማለት የመጨረሻውን ውሳኔ ለማስተላለፍ እንደ መንደርደሪያ ተጠቀመባቸው አንድ አራት ነጥቦች ወይም አንድ ሶስት ነጥቦች አሉ። አንደኛው ምርጫው በህገ ወጥ አካላት የሚፈጸም ብሎታል። ማለት በአንድ ምርጫ በዋነኝነት የሚሳተፍ ህዝብ ነው። ከዛ በኋላ የሚመጡ በሜዳው ላይ ያሉ የፖለቲካ አክተርስ የሚባሉ የፖለቲካ ኃይሎች አሉ። በማንኛውም መለኪያ ግን ምርጫ የህዝብ ነው። የህዝብ ዲሞክራሲያዊ መብት ነው። ህገ መንግስታዊ መብት ነው። ስለዚህ የፌዴሬሽን ምክር ቤት በሚል ዛሬ የተሰበሰበው ኃይል በህገ ወጥ አካላት የሚፈጸም ምርጫ ሲል ፈርጆታል። ሆኖም ግን አሁን በትግራይ ክልል ውስጥ እየተካሄደ ያለውን ምርጫ እንደሚታወቀው ለምርጫ የተመዘገበ ህዝብ እንኳን ብናይ ከ2.75 ሚሊዮን ህዝብ በላይ ተመዝግበዋል። እና 2.75 በላይ ህዝብ የተመዘገበበትን ምርጫ ህገ ወጥ አካላት የሚሳተፉበት ማለት ይሄ ፌዴሬሽን ምክር ቤት በሚል የሚጠራው ኃይል ምን አይነት ዝቅጠት ላይ እንዳለ ማየት ይቻላል። ያ ብቻ አይደለም፣ የፖለቲካ ኃይሎችን ብናያቸው በዚህ ሰዓት በትግራይ ክልል ውስጥ የሚሳተፉ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች የሚሳተፉበት ማለት ህወሓት አለ፣ ሳልሳይ ወያኔ አለ፣ ባይቶን አለ፣ ውናት አለ፣ አዴፕ፣ አምስት ፓርቲዎች የሚሳተፉበት ምርጫ በዚህ መልኩ ማብጠልጠሉ በምን ደረጃ ላይ እንደሆነ ማየት ይቻላል። በሁለተኛ ደረጃ ለመጥቀስ የፈለገው ትዴፓ፣ ራዴፓ ምናምን የሚባሉ ፓርቲዎች በትግራይ ውስጥ ህገ በምርጫ ሰበብ ህገ ምንድን ነው የሰብአዊ መብት ጥሰት እየተፈጸመ እንደሆነ ምንድን ነው ማመልከቻ አቅርበዋል እና ይህንንም ለማረጋገጥ ችለናል በሚል መልኩ ለማብጠልጠል ሞክረዋል። ትዴፓ፣ ራዴፓ ምናምን የሚባለው አይነት ስም ዴፓ ዴፓ የሚጨርሰው ስም እንደምታውቂው
ወደ ብልጽግና ለመግባት የመለማመጫ ስም ነው። አዴፓ ኦዴፓ ሶዴፓ ምናምን እየተባሉ የነበሩት ብልጽግና ውስጥ የገቡ ናቸው። እነዚህ የብልጽግና ተላላኪ የሆነው አካላት በትግራይ ስም አዲስ አበባ ተቀምጠው የሚያደርጉት የባንዳነት ስራ እንዳለው ነው። እነዚህ አካላት ጣርቶ ህጋዊ የሆኑ ፓርቲዎች በትግራይ ህዝብ የሚጠሩ በትግራይ ህዝብ የሚንቀሳቀሱ ፓርቲዎችን ትቶ በዚህ መልኩ ለመፈረጅ ሞክሯል። በመጨረሻም የአፎግባዩ ከዚህ በፊት የተጻፈውን ደብዳቤ የትግራይ ክልል መንግስትና ህዝብ አለመቀበሉ የህገ መንግስት ጥሰት ብሏል። የትግራይ ህዝብ የታገለው መስዋዕትነት የከፈለው የአንድ ግለሰው እና የባለስልጣን እንትኖች ደብዳቤዎች ትእዛዞች ለመቀበል አልነበረም እና ያለመድረጉ ደግሞ የትግራይ ህዝብ መንግስት የህገ መንግስታዊ ተግባር ብሎታል። በመጨረሻ ሄዶ የትግራይ ክልል ምክር ቤት ያወጣውን አዋጅ የምርጫ አዋጅ ያቋቋመውን የምርጫ ኮሚሽን እና በዚህ በምርጫ ህጉና በምርጫ ኮሚሽን እየተሰሩ ያሉ ስራዎችና ውሳኔዎች ህገ ወጥ ናቸው። ስለዚህ በዜና ርዕሱ ላይ እንደገለጽሽው እንዳልተደረገ የሚቆጠር የማይጸና ተፈጻሚነት የሌለው ብለውታል ማለት ነው። ስለዚህ የፌዴሬሽን ምክር ቤት በዚህ ሁለት ዓመት ከተቀመጠው ከተቋቋመበት ዋና ዓላማ ወጥቶ በሌሉ ስራዎች ውስጥ ገብቶ የአምባገነን ስርዓት ጉዳይ አስፈጻሚ ሆኖ የብሔር ብሔረሰቦችን ጭፍለቃ ለመተግበር የይስሙላ መሳሪያ ሆኖ እያገለገለ ያለ ተቋም ነው። የፌዴሬሽን ምክር ቤት በህገ መንግስቱ ሲቋቋም ግን በመጀመሪያ ደረጃ የብሔር ብሔረሰቦች መብት ጥቅም ለማስከበር የፌዴራል መንግስት መሀል ላይ ተቀምጦ የብሔር ብሔረሰቦችን መብት እንዳይጨፈልቅ ሚዛን ለማስያዝ በብሔር ብሔረሰቦች መካከል የእኩልነት እና ዲሞክራሲያዊ አንድነትን ለማጠናከር አለመግባባቶች ሲኖሩ ለመፍታት ህገ መንግስታዊ ስርዓቱን ለመጠበቅ ወይም ህገ መንግስቱ ላይ የተቃጡ ነገሮች ካሉ ለክርክር የወደቁ ነገሮች ካሉ ህገ መንግስቱን ለመተርጎምና ፍትሃዊ የሀብት ክፍፍል እንዲኖር ለመስራት ነበር የተቋቋመው። ከዚህ ዓላማ ወጥቶ አሁን እንደምናየው ከክልሎች እየሄዱ ሰዎች ተሰብስበው ስልጣን ላይ ያለው የብልጽግና ኃይል መሳሪያ ሆነው የብሔር ብሔረሰቦች የጭፍለቃ መሳሪያ ሆነው እያገለገለ ነው ያለው ይሄ ተቋም። አሁን ደግሞ አንድ ክልል ሙሉ የሚወክሉ የፌዴሬሽን ምክር ቤት አባላት ባልተሳተፉበት በትግራይ ክልል ላይ እንደዚህ አይነት ውሳኔ አስተላልፈዋል። ስለዚህ ውሳኔው ማለት ዳኝነት ያልተጠየቀበት ነው። የፌዴሬሽን ምክር ቤት ሁሌም እንደዚህ አይነት ውሳኔ ለማስተላለፍ ከሆነ የዳኝነት ጥያቄ መጠየቅ አለበት። ሆኖም ግን የፌዴሬሽን ምክር ቤት በዚህ ሰዓት ራሱ ከሳሽና ፈራጅ ሆኖ በደብዳቤ ከጠቅላይ ሚኒስትሩ ወይም ከብልጽግና ሰዎች እየተቀባበለ ራሱ እንደዚህ አይነት ውሳኔዎች ያስተላልፋል። እንደ በደብዳቤው ምንድን ነው በውሳኔው እንደተገለጸው ይሄ ህገ መንግስት አጣሪ ጉባኤ ያጣራውና የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ እንዳየው አስመስሎ ነው ያቀረበው። ይሄ በጣም ውሸት ነው። አይናቸውን በጨው አጥበው ለኢትዮጵያ ህዝብና ለዓለም ህዝብ ይዋሻሉ። እነዚህ ሰዎች በዚህ ደረጃ አላለፈም። የህገ መንግስት አጣሪ ጉባኤ እንደዚህ አይነት ጥያቄ አልቀረበለትም። እውነት ለመናገር የህገ መንግስትና የማንነት ጉዳዮች ቋሚ ኮሚቴ የሚባለውም የፌዴሬሽን ምክር ቤት ቋሚ ኮሚቴም ለዚህ ጉዳይ አልተሰበሰበም። በትግራይ ክልል በዛ ቋሚ ኮሚቴ አባላት አሉ፣ አልተጠሩም፣ አልተወያዩም። እንደዚህ አይነት ጉዳይ ቢኖር ምንድነው የህገ መንግስት አጣሪ ጉባኤ ከዚህ በፊት ቢያየው፣ ቋሚ ኮሚቴው ተሰብስቦ ቢወያይበት ድብቅ አጀንዳ ሆኖ የፌዴሬሽን ምክር ቤት አጀንዳ አይሆንም ነበር። ድብቅ የሆነው በአፈ ጉባኤውና በጠቅላይ ሚኒስትሩ የደብዳቤ ቅብብል ስለሆነ ነው። ወደ አጣሪ ጉባኤ የገባ ማመልከቻ ድብቅ ሊሆን አይችልም። የህዝብ ፋይል ነው። ያ ጉባኤም በግልጽ ነው የሚያጣራው። ከዚህ በፊት በቴሌቪዥንም እያየነው ነበር እኮ ለምርጫ ለማራዘም የተደረገውን ማጣሪያ። የቋሚ ኮሚቴው ቢያጣራውን ቋሚ ኮሚቴ የቀረበለትን ከአፈ ጉባኤ የሚመራለትን ጉዳይ ነው የሚያጣራው። ወደ ክልሎች ሄዶ ያለውን ጉዳይ በአካል አጣርቶ ነው የሚያደርገው። እንደዚህ አይነት ነው ልምድ ያለው። ህገ መንግስቱን በዚህ መልኩ፣ ህጎችን በዚህ መልኩ ነው የሚያዝዙት። ሆኖም ግን የተሰጠ ደብዳቤ አጀንዳ ቤት ዘግቶ የሚያደርገው እንደሆነ በግልጽ እያየነው ነው ያለ ነው። በአጠቃላይ የዛሬ የፌዴሬሽን ምክር ቤት ውሳኔ ያስተላለፈውን ውሳኔ ምን መሰለሽ፣ በትግራይ ክልል የሚመረጠው መንግስት እኛ ስላልመረቅ ነው እድሜው የሚያጠር መንግስት ይሆናል ብሎ እርግማን ነው የሰጠው። እርግማን ነው። ሆኖም ግን የህዝብ የመረጠው መንግስት
በፌደሬሽን ምርቃት የሚረዝም በፌደሬሽን ምክር ቤት እርግማን እድሜውን የሚያጥር አይደለም። አንድ መንግስት በህዝብ ከተመረጠ በህጉ መሰረት የተገደበ እድሜ ያለው 5 አመት እድሜ ያለው። ስለዚህ የትግራይ ህዝብ ፈቅዶ ወዶ የሚመርጠው መንግስት 5 አመት እድሜ ይኖራል። ከዚህ በፊት የፌደሬሽን ምክር ቤት ሲረግምም ሲመረቅም አልነበረም፣ እንደዛ አይነት ስልጣንም የለውም። የፌደሬሽን ምክር ቤት ሁሌም የሚያደርገው ህዝብ የወደደው ህዝብ የፈቀደውን ነገር የመቀበል ግዴታ ብቻ ነው ያለው። የሲዳማ ህዝብ ክልል ፈልጋለሁ ሲል የፌደሬሽን ምክር ቤት መቀበል፣ የወላይታ ህዝብ ክልል ፈልጋለሁ ሲል መቀበል፣ የትግራይ ህዝብ ይሄ ነው መንግስቴ ብሎ ከሰጠው መቀበል። ከዚህ ውጪ ሆኖ ከህዝብ በላይ ነኝ ብሎ አንድ ምክር ቤት የተሰበሰበ ምክር ቤት ከሚሊዮኖች ህዝብ በልጦ እኔ የሰጠሁን ታደርጋለ እኔ የመረቅኩልህን መንግስት ይሆናል እኔ ከረገምኩት መንግስት አሁንን እድሜው ያጥራል ብሎ የመናገር እንደዛ አይነት ውሳኔ ማስተላለፍ ስልጣን የለውም ማለት ነው። እና ኢምፓክቱ በሚመለከት ማለት የትግራይ ክልል ምንድነው የሚሆነው ሚለው ላይ ምንድነው ተጽኖ በሚመለከት ማለት የትግራይ ክልል ህዝብና መንግስት ወደ ምርጫ ሲገባ ተጽኖ የሌለው ምርጫ አካሄዳለሁ ብሎ አልወሰነም። በብዙ ፈተናዎች የተከበበ በጣም ብዙ ጋሬጣዎች ያሉት ምርጫ እንደሆነ አውቆ ወስኖ ለሚመጣው ሁሉ መስዋዕትነት ለመክፈል ለመመከት ተዘጋጅቶ ነው ይሄንን ምርጫ እያደረገ ያለው። ስለዚህ በትግራይ ህዝብ ምርጫ ላይ ከተጋረጡት ጋሬጣዎች አንዱ ነው። የፌደራል ማለት ከዚህ በፊት ተብሏል፣ ይሄ ጉዳይ ከዚህ በባሰ መልኩም ተገልጿል። ጠቅላይ ሚኒስትሩ ሚዲያ ላይ ወጥተው በትግራይ ክልል ምርጫ የሚደረግ ሆነ እናቶች እንደሚያለቅሱ ወጣቶች እንደሚሞቱ ህንጻዎች እንደሚፈርሱ ነግረውናል። ይሄ የመጨረሻ ጉዳይ ሆነው ስለዚህ ሁሉንም ነገር ከዚህ በታች ነው የምናየው። ህንጻዎች ቢፈርሱም ወጣቶች ቢሞቱም እናቶች ቢያለቅሱም ምንም ቢሆንም ምንም ቢፈጠርም የትግራይ ክልል ህዝብ ራስን በራስ የመወሰንና ራስን በራስ የማስተዳደር ጉዳይ አይደናቀፍም። መስዋዕትነት ከፍለን ያመጣውን ዲሞክራሲያዊ መብታችን በጉራና በፉከራ የሚቀር ጉዳይ አይደለም ብለን የገባ ነው። ስለዚህ ይሄ ጉዳይ የፌደሬሽን ምክር ቤት ጉዳይ ከየፌደራል መንግስት መሃል ላይ ተቀምጦ በትግራይ ህዝብ የራስን በራስ የመወሰንና የራስን እድል በራስ የመወሰንና ራስን የማስተዳደር ጉዳይ ላይ ከተጋረጡ አደጋዎች ውሳኔዎች አንዱ ነው። ከዚህ በላይም ሊሄዱ ይችላሉ። ይሄ መግቢያ ነው። አሁንም የፌደሬሽን ምክር ቤት በዚህ መልኩ ለትግራይ ክልል መንግስት ውቅና አልሰጥም እናምን የሚል ከሆነ ቀጥሎ የሚመጡ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ የትግራይ ህዝብ አሁንም እዚህ ላይ ደረሰው በራሱ በፈጠረው አደረጃጀትና በፈጠረው አንድነት ነው። እነዚህ ሰዎች እኮ በዚህ መልኩ አይደለም ሌላ ክልል ላይ ያደረጉ ያሉት። ሌላ ክልል ላይ ወታደራዊ አስተዳደር በኮማንድ ፖስት ስም ወታደራዊ አስተዳደሮች እያስቀመጡ ነው ያሉት። በፌደሬሽን ምክር ቤት አስወስነው አይደለም። እነዚህ ሰዎች ሁሉንም መንገዶች እየተጠቀሙ ህገ መንግስቱን እየደራመሱት ነው። በብሔሮች ብሔረሰቦች ህዝቦች ላይ የፈለጉትን ነገር እየፈጸሙ ነው። በስምንቱም ክልሎች ማየት ትችያለሽ፣ ኮማንድ ፖስቶች ገብተዋል። የኮማንድ ፖስት ወታደራዊ አስተዳደር ገብተዋል ማለት ነው። ማንኛውም አይነት ተጽዕኖ ቢኖር ትግራይ ትመርጣለች ነው። ትግራይ ትመርጣለች። ተመልካቾቻችን፣ ወደ ተከታዩ ዜና እናልፋለን። ኢትዮጵያውያን አሁን ያለው ህገ መንግስታቸው የሀገሪቱ መጻኢ እድል ባልታየበት ሁኔታ ህገ መንግስቱ እንዲለወጥ እንደማይፈልጉ አንድ ጥናት አመላክቷል ሲል አዲስ ስታንዳርድ ዘገበ። ህገ መንግስቱ አንዳንድ ማሻሻያዎች ተደርገውለት እንዲቀጥል ኢትዮጵያውያን እንደሚፈልጉም ጥናቱ አመላክቷል። ንግስቴ ኃይሉ። አሁን በኢትዮጵያ ያለው መንግስት በስመ ለውጥ ወደ ስልጣን ከወጣ ወዲህ በሀገሪቱ በርካታ ፖለቲካዊ ቀውሶች አጋጥመዋል። ህብረ ብሔራዊ ፌዴራላዊ ስርዓት በማጣጣል የስልጣን ወንበሩ ሀ ብሎ የጀመረው የዶክተር አብይ አህመድ መንግስት አህዳዊ ስርዓት ለመመስረት የሚያስችሉት በርካታ ተግባራት ሲፈጽም ታይቷል። የብሔር ውክልና መሰረት ያለው የኢህአዴግ አደረጃጀት በማክሰምም አህዳዊው መንገድ ተያይዘውታል። ያም ሆነ ግን ይህንን የማይቀበሉ ኢትዮጵያውያን በርከት ያሉበትና ፖለቲካዊ ቀውስ ሰዎች የየዕለት ትዕይንት የሆኑበት ሁኔታ በኢትዮጵያ እየተስተዋለ ይገኛል። አዲስ ስታንዳርድ አፍሮ ባሮሜትር አካሄደው ያለው ጥናት እንደሚያመለክተው አሁን ላይ 61 በመቶ ኢትዮጵያውያን የፌዴራል ስርዓት እንዲቀጥል ይፈልጋሉ። ወደ ዝርዝር ጥናቱ ስንገባ 49 በመቶ ኢትዮጵያውያን ብሔርን መሰረት ያደረገ የፌዴራሊዝም ስርዓት ሲደግፉ፣ 48 በመቶ ደግሞ አካባቢን መሰረት ያደረገ ማለትም የመልክዓ ምድር አቀማመጥ መሰረት ያደረገ የፌዴራሊዝም ስርዓት ይደግፋሉ። አፍሮ ባሮሜትር ድረገጽ አህዳዊ ስርዓትን የሚፈልጉ ኢትዮጵያ
ኢትዮጵያውያን ቁጥር ማካተዋል። 37 በመቶ ኢትዮጵያውያን አሃዳዊውና ጠቅላይ ስርዓት እንዲመጣላቸው ይሻሉ ብለዋል። በጥናቱ ከተሳተፉ ከፍተኛ ቁጥር ያላቸው አስተያየት ሰጪዎች አሁን ሀገሪቷን እየተመረጨበት ያለው ህገ መንግስት አንዳንድ መሻሻሎች ተደርገውበት እንዲቀጥል ይፈልጋሉ። ሲሻሻል ግን ዜጎች ሊሳተፉበትና ሊመክሩበት እንደሚገባ አስምረውበታል። የፌደራሊዝም ስርዓቱ ለኢትዮጵያ ፍጹም አያስፈልግም የሚለውን ሐሳብ ግን በፍጹም እንደማይቀበሉት ነው አዲስ ስታንዳርድ የዘገበው። ቢሻሻሉ ተብለው ከተጠቀሱት ነጥቦች ደግሞ ለፌደራል መንግስት ተጨማሪ የሥራ ቋንቋ ያስፈልጋል የሚሉት 73 በመቶ፣ የጠቅላይ ሚኒስትሩ የሥራ ዘመን በሁለት የምርጫ ዘመኖች ብቻ እንዲገደብ የሚሉት ደግሞ 68 በመቶ፣ እንዲሁም ህገ መንግስታዊ ፍርድ ቤት ከፌደሬሽን ምክር ቤት መለየት አለበት የሚሉት ደግሞ 55 በመቶ ናቸው። በህገ መንግስቱ ሊሻሻሉ ይገባል እየተባለ በአገር ውስጥ ሚዲያዎች ቀን ከሌሊት የሚነሱት ነጥቦች የህዝቡ ፍላጎት ያላማከሉ ነው ብለዋል በአዲስ ስታንዳርድ በአህመድ ዮሱፍ የሰፈረው የአፍሮ ባሮሜትር የጥናት ውጤት። በጥናቱ ከተካተቱት ከ50 በመቶ በላይ የሚሆኑት ሰዎች የብሔር ብሔረሰቦችና ህዝቦች መብት የሚያስጠብቀው አንቀጽ 39 ዋስትና እንዲሰጠው ይፈልጋሉ። የራስን እድል በራስ የመወሰን እስከ መገንጠል ከህገ መንግስቱ ይውጣ የሚሉት ደግሞ 43 በመቶ ናቸው። ሌላው አጨቃጫቂው ነገር በሰንደቅ ዓላማው ላይ ያለው የኮከብ ምስል ይጥፋ የሚሉት ከ10 ሰዎች አራቱ ናቸው ያለው ጥናቱ። እነዚህም 37 በመቶ ሲሆኑ ኮከቡ እንዲነካባቸው የማይፈልጉት ደግሞ ብዙሃኑ 52 በመቶ ቁጥር እንዳላቸው አመላክቷል። በኢትዮጵያ ያለውን ቀውስ ለመፍታት ሁሉን አቀፍ ውይይት እንደሚያስፈልግ ተጠቆመ። ቀውሱ በትግራይ ክልልና በፌደራል መንግስት በሚደረግ ግንኙነት ብቻ እልባት አያገኝም ተብሏል። መድሃኒ የግደይ። የቀውሱ መንስኤ በፌደራልና በክልል በመቀለና በአዲስ አበባ በደጀንና በአራት ኪሎ በደብረጽዮንና በአቤ በህወሓትና በብልጽግና የሚገደብ አይደለም። የቀውሱ ዋናው መንስኤ ራሱ ፌደራል መንግስት በተለይም ስልጣን ላይ ሙጭጭ ማለት አባዜው ቀውሱን ያስተናገደበት መንገድና ለዲሞክራሲ ያለው ቀናኢ ያልሆነ አመለካከት ውስጣዊ ቀውሱን አባባሰው ይላል ኳርትዝ ላይ የሰፈረው ጽሑፍ። ጸሐፊው ዶክተር ሙልጌታ የህግና የዲፕሎማሲ ስኩል ባልደረባ ናቸው። በአሜሪካው ተፍትስ ዩኒቨርሲቲ በኦሮሚያ በአማራ በወላይታ ብሎም በመላው ሀገሪቱ ያለውን ቀውስ በተመለከተ በዝርዝር ሀተት አስቀምጧል። ትንታኔው ከኦሮሚያ ተነስቶ ማረፊያውን ወላይታ ያደርጋል። በኦሮሚያ ያለው ህዝባዊ አመጽ መነሻው የሀጫሉ ሁንዴሳ ግድያ አይደለም ይላሉ። የምርጫው መራዘም እንጂ በኦሮሚያ የሚንቀሳቀሱ አብዛኞቹ የፖለቲካ ፓርቲዎች የምርጫው መራዘምን ፍጹም አልደገፉም። እናም የሀጫሉ መገደል በአመጹ መሃል የተከሰተ አንድ አጋጣሚ እንጂ የቀውሱ መንስኤ አይደለም ይላሉ። ከአርቲስቱ መገደል በኋላ ከ9000 በላይ ኢትዮጵያውያን ታሰሩ፣ ከ180 በላይ ደግሞ ተገደሉ። ይህም የኢትዮጵያ ህዝብ በመንግስት ላይ ያለውን እምነት እንዲመናመን አድርጎታል ነው የሚሉት። በወላይታ የተነሳው የክልልነት ጥያቄ የፌዴራሉ መንግስት በአፈሙዝ ለመመለስ ያደረገውን ጥረት ዋጋ አስከፍሏል። መንግስት የዞኑ አስተዳደርና አመራሮቹን ማሰሩ ቀውሱን አባባሰው እንጂ አልፈታውም ባይ ናቸው። በዚሁ ምክንያትም በኢትዮጵያ ያለው ቀውስ በትግራይና በፌዴራል መንግስት ብቻ የሚገደብ አይደለም ነው የሚሉት። የፌዴራሉ መንግስት ከተለያዩ የፖለቲካ ፓርቲዎች ሀገራዊ መድረክ ተፈጥሮ ቀውሱን በውይይት እንፍታ በሚል የቀረበለት ጥያቄ ውድቅ ማድረጉ ደግሞ በእንቅርት ላይ ጆሮ ደግፍ ሆነ። ከነዚህ ውስጥ ህወሓት አንዱ ነው ይላሉ ጸሐፊው። ህወሓት የኢትዮጵያን ቀውስ ለመፍታት ሁሉን አቀፍ ውይይት እንጂ ጊዜያዊ ጥገና ተቀባይነት እንደሌለው ማስቀመጡን በትንታኔው ሰፍሯል። በክልሉ ምርጫ መካሄዱ ደግሞ ለፌዴራሉ መንግስት ራስ ምታት መሆኑ አይቀሬ ነው ይላሉ። ወደ መፍትሄው እንግባ። ችግሩና መፍትሄው በፌዴራሉ መንግስት እጅ ላይ ነው ያለው። እንደ ተንታኙ ገለጻ ከሆነ የፌዴራሉ መንግስት ትርጉም ያለው የምክክር መድረክ ያዘጋጅ፣ ሁሉም የፖለቲካ እስረኞችን ያለምንም ቅድመ ሁኔታ ይፍታ፣ በየጊዜው የሚደነግገው የአስቸኳይ ጊዜ አዋጅንም ማቆም አለበት። ሀገር አቀፍ መድረኩ ሁለት ዓላማዎች ይኖሩታል ይላል ጸሐፊው። አንድም ምርጫ እስከሚካሄድ ድረስ ሀገሪቷ እንዴትና በማን ትሸጋገር፣ ሁለትም የኢትዮጵያ የወደፊቱ ፖለቲካዊ ገጽታ ምን ይሁን የሚል ዓላማን መያዝ አለበት ተብሏል። በትግራይ የሚካሄደው 6ኛው ክልላዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ለማድረግ ዝግጁ መሆናቸውን የዳንሻና አካባቢዋ ነዋሪዎች ተናገሩ። ነዋሪዎቹ አክለውም ወጣቱ ትውልድ አባቶቹ መስዋዕትነት የከፈሉበትን ዓላማ ከግብ በማድረስ ታሪክ ሊሰራ ይገባል ብለዋል። ለአባዲ ሐድጉ ዘገባ ሙሉ ብርሃን ግደይ።
በትግራይ የሚካሄደው ስድስተኛው ክልላዊ ምርጫ ሰላማዊ፣ ነጻ፣ ዲሞክራሲያዊና ፍትሃዊ ሆኖ እንዲጠናቀቅ የሚችሉትን ሁሉ ለማድረግ ዝግጁ መሆናቸውን አስተያየታቸውን ለድምጽ ወያኔ ቴሌቪዥን ይሰጡ የዳንሻና ካቢያ ነዋሪዎች ተናግረዋል። ምርጫው በትክክለኛ መንገድ እንዲካሄድ ነው ስርዓት እየያዘ ያለው ማለት ነው። ስለዚህ የምርጫ ደግሞ በደማችን አመጣሩ ስለሆነ አሁን እንዳለ እንዲቀጥል ነው ፈልገው እንጃ ማለት ነው። ምርጫው በማንኛውም ሰዓት የሚመጣው ኃይል ለመመከስ ዝግጁ ነው እንደወጣት እና የሚያግተን ሰውም የለም። ብዙም ላይ ተወርለን ተታግለን ይሄ ትግል ደማ አጥማችን ደማችን ከፍተን ያመጣ ነው ትግል። አሁንን እኛ አለን ምርጫው ደማ በዛ መሰረት ጥሩ የተካሄደ ነው አለ። ምርጫችን ደማ ሰላም ሆኖ ማለት በጣም እንመርጣለን። የሚያስፈልገንን የሚያስተዳድረን መንግስት እንድንመርጥ የያንዳንዱ ግዴታችን ነው ማለት ነው። ስለዚህ ይሄ የ2012 ክልላዊ ምርጫ በደስታ በለጽግልን ለትግራይ ሙሉ እምነታችን ነው። ነዋሪዎቹ አክለውም የትግራይ ህዝብ የራሱን እድል በራሱ ለመወሰን ከፍተኛ መስዋዕትነት የከፈለበትን መብቱ የሚያረጋግጥበትን ምርጫ በስኬት እንዲጠናቀቅ ወጣቱ ትውልድ የአባቶቹን አደራ በመወረስ የራሱን ታሪክ ሊሰራ እንደሚገባ ገልጸዋል። አዲሱ ትውልድ ያው የአባቶቻቸውን አርአያ ይዘው ተተኪ ትውልድ ሆነው እንዲቀጥሉና ስርዓቱን እንዲያስቀጥሉ ነው። ከውጭ የሚመጣ ኃይል ካለም ከውስጥም ሁሉ ነገር በጥንቃቄ በመከታተል ማንኛውም ሰዓት ለመመከስ ዝግጁ ነን። ምክንያቱም እኛ የተቀበልነውን አደራ ላለማፍረስ እስከ ህይወታችን ድረስ ለመክፈል ዝግጁ ነን። አጥንት ከስክሰው ደም አፍሰው ስለመጡ የነሱ መስዋዕትነት አይንቀር እንዳይቀር ለልጆቻችን በጥሩ ሁኔታ አስተምረናቸው ልጆቻችን የአባትና የእናቶችን አደራ ተቀብለው ትግራይን ለአብነት እንዲያቀርባት ለምሳሌ እንዲያቀርባት ነው የምንፈልገው ማለት ነው። እስካሁን ያለው የምርጫ ሂደት በስኬት እየተከናወነ ነው ያሉት ነዋሪዎቹ የምንፈልጋትን ትግራይ ለመገንባትና የትግራይ ዲሞክራሲ እንዲያብብ እንዲሁም የትግራይ ህዝብ በመረጣቸው መሪዎች እንዲመራ ተወዳዳሪ የፖለቲካ ፓርቲዎችም ይሁኑ ሁሉም ትግራዋይ የበኩሉን ድርሻ ሊወጣ እንደሚገባ ጥሪ አቅርበዋል። ተፎካካሪ ፓርቲዎችም ካለ ህውከት በዲሞክራሲ ሆነው ምርጫቸውን እንዲያካሄዱ ነው። ምርጫው በትክክለኛ መንገድ እንዲመረጥና ህብረተሰቡም በትክክል ነቅቶ ሀገራችን ትግራይ በሰላማዊ መንገድ የሚከታተሉ ያለ ነው ማለት ነው እና በአካባቢያችንም ጸጥታም ሆነ በዲሞክራሲያዊ እንትንም ጥሩ ነው ያለ ነው ማለት ነው። ወጣቱ ይሁን ሽማግሌ ይሁን እናት ይሁን አባት ይሁን ከቅድም በበላይ ነው ተዘጋጅቶ ያለ ማለት እንዳይደናቀፍ የአብይ መንግስት ያልመረጥ ነው መንግስት ስለሆነ አብይ እንዲያስተዳድረን በክልላችን አንፈልግም። ስልጣን ላይ ያለው ኃይል ዜጎችን በገንዘብ እየደለለ ንጹሃን ዜጎችን እያስገደለ እንደሆነ የቅማንት ብሔረሰብ ተወላጆች ተናገሩ። ክብርት ኃይል ላይ ዝርዝር አላት። የቅማንት ብሔረሰብ ተወላጆች በአማራ ክልል መንግስት የተለያዩ ጥቃቶችና ጫናዎች እየደረሰባቸው እንደሆነ ባለፉት ጊዜያት በተደጋጋሚ ሲገልጹ ተደምጧል። ከዚህ አልፎ በአዲስ አበባም ጭምር በተለያዩ አካባቢዎች በክልሉ መንግስት እየተፈጸመባቸው ባለው ጭፍጨፋ ተቃውሞ ሲያሰሙ ተደምጧል ታይቷልም። በአካባቢው ያለው የቆየ አለመረጋጋት ታሳቢ በማድረግም በቋራና መተማ ወረዳዎች ወንጀል ሰርተውና ወንጀል ተፈጽሞባቸው ወደ ጫካ የወጡ ሰዎች ከመሐበረሰብ ጋር እንዲቀላቀሉ ከመከላከያ ሰራዊትና ከአማራ ክልል ከፍተኛ ባለስልጣናት የተላኩ የሀገር ሽማግሌዎች ከህዝቡ ጋር ቢወያዩም በውይይቱ ማግስት ግን የተኩስ ልውውጥ መደረጉ ነው ከስፍራው ያገኘነው መረጃ የሚያመለክተው። ለእርቅ ከጫካ ከተመለሱት ወጣቶች መካከል መዝገቡ ገብሩ የተባለ ወጣት በመንግስት አካላት መገደሉንና የቅማንት ብሔረሰብ በማንነቱ የሰብአዊ መብት ጥሰት እየደረሰበት ስለመሆኑ የቅማንት ተወላጆች ለጣቢያችን ተናግረዋል። ጫካ ላይ ያለ ማንኛውም ማህበረሰብ ወደ ሀገሩ ወደ ሰላማዊ ሁኔታው ተመልሶ ከቤተሰቡም ከወዳጅ ዘመዱም ጋር አብሮ መኖር አለበት የሚል ሽምግልና ይዘው የሃይማኖት አባቶችና የሀገር ሽማግሌዎች ውይይት ተደርጎ ያው ልጆችም ከቤተሰብም ከወዳጅ ዘመድ ጋር ተጨምረው ወደ ስራ መመለስ እንደሚፈልጉ አሳውቀው የሀገር ሽማግሌዎችም የሃይማኖት አባትም ወደ 33ኛ ክፍለ ጦር ኃላፊዎች ጋር አዞ ላይ ስብሰባ ባሉበት ሰዓት ነበረ ይሄ ድርጊት የተፈጸመው። ውይይት ካደረጉ በኋላ ግን እንደተባለው መንግስት በተባለበት አግባብ ሳይሆን ከበስተጀርባ ያው የታጠቀ ሰራዊት አዝምቶ ወጣት መዝገቡ የሚባል የቅማንት ተወላጅ ከመተማ ተሰዶ የነበረ ሰው ገለውብናል። ከዚህ በኋላ የሚያሳዳችሁም ይላችሁም የለም፣ ራሳችሁን ጠብቁ፣ ከመጥፎ ድርጊቶችም እንዳትገኙ በሚል ያው የአካባቢው ሽማግሌዎችና የሃይማኖት አባት ምክክር አድርገው ተስማምተው ምረት የሚገቡበትን ጊዜ እየጠበቁ ባለበት ሰዓት ነበር
በሴራ ነው አካሄድ አካባቢውን አስወጥረው ሰላማዊ ሰው መስለው ነበር የምትጠቸው። አስተያየት ሰጪዎቹ ስልጣን ላይ ያለው ስርዓት ዜጎችን በገንዘብ እየደለለ ንጹሃን ዜጎች እያስገደለ እንደሆነና ይህ ስርዓት የቅማንት ብሔረሰብ ህልውና አደጋ ላይ የሚጥል እንጂ እንደ መንግስት ከለላ ሊሆናቸው እንዳልቻለ ገልጸዋል። ሹመት እንሰጣቸዋለን የገንዘብ ምሽልማት አለ በሚል ነው ያው ያካባቢውን ተራሽምቅ በተለያየ መንገድ ያዘመጡ ያካባቢውን አርሶ አደር አሉ የሚባሉ ሰዎችቻችንም ያስቆጣሉበት ሁኔታ አለ። የመንግስት ከፍተኛውን ኃይል ተጠቅሞ ማለትም መከላከያ ሰራዊትን ተጠቅሞ ካክዳውን ወይም ከፍተኛ ቁጥጥር እያደረጉ ህዝቡን እያዋከቡ ህዝቡ የለት ከለት ስራውን እንዳያከናውን ፍራት ወይም ፍራስትሬሽን የስነ ልቦና ችግር በመፍጠር እያዳከሙና ግፍና በደል እየተሰራ ነው የሚገኘው አሁን በቅማንት ቀጠና። ስለዚህ ምንድነው እየሆነ ያለው? አሁንም ሌላ ህዝባዊ ብጥብጥ ሁከት ቀውስ ለመፍጠር እያንጃበበ ነው ያለው። ያው ቅማንት በዘሩ ሀረጉ ብቻ እየተጠቃ ትግሬ ተላላኪ የሆነ ተላላኪ እየተባለ እየተጠቃ ስለሆነ ሁሉም ሰው ተደራይቶ አካባቢውን ጠብቆ ነገ ህግና ስርዓትን ያከብር ስርዓት ሲፈጠር ድረስ ካልታገነ ነፃ መውጣት አንችልም እና ይህ ስርዓት በእጅጉ አስከፊና ከደርግ ስርዓት ማይሻል ስርዓት ነው ያለነ። በጣም አስቸጋሪ ወቅት ነው ያለነ። የቅማንት የኢትዮጵያ ብሮድካስት ባለስልጣን አመራሮች የውጭ መገናኛ ብዙሃን ጋዜጠኞችን የትግራይን ክልላዊ ምርጫ እንዳትዘግቡ የሚል ዛቻና ማስፈራሪያ እንደሰነዘሩባቸው ተናገሩ። በኢትዮጵያ የሚሰሩ የውጭ መገናኛ ብዙሃን ጋዜጠኞች የትግራይ ምርጫ ህጋዊ ባለመሆኑ መቀለ መታየት የለባችሁ መባላቸውን ከጋዜጠኞቹ መካከል አንዱ ለጣቢያችን በሰጠው አስተያየት ገልጿል። በአንጻሩ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር አቶ ጌታቸው ዲንቁ ከባለስልጣኑ ለጋዜጠኞቹ የደረሰ ምንም አይነት ማስፈራሪያ የለም ብለዋል። መድሃን ይግደይ በኢትዮጵያ ሚንቀሳቀሱ የውጭ መገናኛ ብዙሃን ጋዜጠኞች የትግራይን ምርጫ እንዳትዘግቡ የሚል ዛቻና ማስፈራሪያ ከኢትዮጵያ ብሮድካስት ባለስልጣን አመራሮች እየደረሰባቸው እንደሆነ ሰምተናል። ብሮድካስት ባለስልጣን የኢቢኤ ማለት ነው የውጭ ጋዜጠኞች ላይ ፎከስ ያደረገ በተለያዩ መንገዶች እንግዲህ ስልክ እየደወሉ ወደ ግል ስልክ እየደወሉ ትግራይ እንዳትሄዱ የሚሉ ዛቻዎች ናቸው እየደረሱ ያሉ። ኢሌጋል ነው፣ አንኮንስቲቱሽናል ነው፣ ስለዚህ ዛ መገኘት የለባችሁም የሚሉ አይነት ማስፈራሪያዎች ናቸው ማለት ነው። ስለዚህ ኮንሲኩዌንስ አለው፣ ጥሩ ያልሆነ ኮንሲኩዌንስ አለው የሚልም አይነት እንደንታ ያለው ማስፈራሪያ ነው። 5-6 የሚሆኑ ጋዜጠኞች እስካሁን እኔ እስከማቀው ድረስ ደርሷቸዋል ማለት ነው ተመሳሳይ ማስፈራሪያ። ዛቻና ማስፈራሪያው ከብሮድካስት ባለስልጣን ከፍተኛ አመራር እንደሚደርስባቸው ጣቢያችን የደረሰው መረጃ ያሳያል። የባለስልጣኑ አመራር ትዕዛዙ ከመንግስት ከፍተኛ አመራሮች እንደደረሰውም ጭምር ነው የተነገረን። ያው እንግዲህ ኮንሲኩዌንሱ አይታወቅም፣ ግን ያው ከሀገር እስከ ማስወጣት የለውጭ ጋዜጠኞች ማለት ነው። ያው ኢትዮጵያዊ ከሆንክ ደግሞ ያው ካርድህን እስከ መንጠቅ የአክሬዲቴሽን ካርዶች አሉ፣ እነሱን እስከ መንጠቅ ሊደርስ እንደሚችል ነው የምገምተው እኔ። ያው ይሄን መቀሌ እንዳትሄዱ፣ ይሄን ምርጫ እንዳትዘግቡ፣ ኢሌክሽኑን ምንም ከቨሬጅ እንዳትሰጡት የሚል ነገር ነው እየደረሰ ያለው በግል ስልክ እየተደወለ ማለት ነው። ከዛ እና የሚደውለው ሰውዬ ተመሳሳይ ሰውዬ ነው የሚናገረው ነገር ደግሞ ከላይ እንደዚህ አይነት ትዕዛዝ መጥቷል፣ ስለዚህ እንዳትሄዱ ወደ መቀሌ የሚል አይነት ነው። ጋዜጠኞቹ ደረሰብን ባሉት ዛቻና ማስፈራሪያ ዙሪያ ማብራሪያ እንዲሰጡን የደወልንላቸው የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተሩ አቶ ጌታቸው ድንቁ ከባለስልጣኑ ለጋዜጠኞቹ የደረሰ ምንም አይነት ማስፈራሪያ የለም ብለዋል። ምንም እኛ ያደረስነው ማስፈራሪያም ዛቻም የለም። ይሄኛው ምርጫ በተመለከተ የፌዴራል መንግስቱ የፌዴሬሽን ምክር ቤት፣ ምርጫ ቦርድ፣ መንግስት ህገወጥ ነው ብለውታል ብለናቸዋል። ይህንን ያልናቸው ከዛ ውጭ የኛ መስሪያ ቤት ማንዴት አደለም ከመዘገባቸው በፊት ገብተን እንዲህ አርጎ አታድርጉ ማለት አንችልም አላልንም። ይህ ምርጫ በተመለከተ ያለው ነገር ይሄ ነው መንግስት ጋር ብለናቸዋል። ከዛ በኋላ የራሳቸው ኤዲቶሪያል ውሳኔ። ስለዚህ ወደ መቀለ እንዳትሄዱ፣ ወደ ትግራይ እንዳትሄዱ የሚል ማስፈራሪያና ዛቻ በተቋሙ የደረሰ የለም ነው የሚሉኝ? እኛ
እኛ እንደሱ አይነት ነገር ልንላል ይችላል። ምርጫውን በተመለከተ ያለውን የፌደራል መንግስትን አቋም ነግረናቸው። አስተያየቱን የሰጠን ጋዜጠኛ ግን ድርጊቱ በሀገሪቱ ያለውን የፕሬስ ነጻነት ማሽቆልቆል ማሳያ ነው ብሎታል። ኒድ አን ኒድ የሚል አይነት እንትን ዳይሌማ ውስጥ ገብቷል። ከዛ በላይ ደግሞ እኛ ላይ የሚያሳድረው ኮንስኪንስ የመፍራት የማስፈራራት አይነት ነገር ነው ማለት ነው። ይህ ማሳያ አሁን የምንነግር መቀሌ ሄዳችሁ አትዘግቡ የሚል አይነት ማስፈራሪያ ግን የፕሬስ ነጻነቱ በጣም እያሽቆለቆለ እንደመጣ ነው የሚያሳየው ማለት ነው። እንደዚህ ጋዜጠኞችን በግል እየደወልክ እንደዚህ ማስፈራራት ምን ያክል እያሽቆለቆለ እንደሆነ የፕሬስ ነጻነቱ ነው የሚያሳየው። የሆነ ሆኖ ስመጥር ዓለም አቀፍ መገናኛ ብዙሃን ትግራይ ከተመዋል። የተቀሩትም በመምጣት ላይ ናቸው። ታሪካዊውን ምርጫ ለመታዘብ የታዘቡትንም ለመላው ዓለም ለማስተጋባት። የትግራይ ህዝብ የሚያካሂደውን ክልላዊ ምርጫ ለማደናቀፍ መሞከር መዘዙ ከባድ ይሆናል ሲል ቢቢሲ ዘገበ። ሁሉም በመርጫው የሚሳተፉ የትግራይ የፖለቲካ ድርጅቶች የራስን ድል በራስ የመወሰን መብት እንዲጠበቅ እንደሚፈልጉ በዘገባው ተመላክቷል። ንግስቲ ኃይሉ። የዓለም ሀገራት ምርጫ በማካሄድ ላይ ቢገኙም ኢትዮጵያ በኮሮና ቫይረስ ሳቢያ ምርጫው አራዝማ ህጋዊ ባልሆነ ያስተዳደር ስርዓት ውስጥ ትገኛለች። ምርጫው ላልተወሰነ ጊዜ የተራዘመበት ሁኔታ ዙሪያ ላይ የተለያዩ አስተያየቶች እየተሰነዘሩ የሚገኙ ሲሆን በስልጣን ላይ ያለው ኃይል የስልጣን ዘመኑን ለማራዘም ሆን ብሎ ውሳኔው እንዲተላለፍ ማድረጉን በሚለው ሐሳብ የሚስማሙ በርካቶች ናቸው። ያም ሆኖ የህዝቦች ራስን በራስ የማስተዳደር መብት አልጥስም፣ ኮሮና ቫይረስ እየተከላከልኩ ምርጫው አካሄዳለሁ በማለት የትግራይ ክልል መንግስት ለምርጫው አስፈላጊውን ዝግጅት በማድረግ ከጥቂት ቀናት በኋላ የሚካሄደውን ስድስተኛው ክልላዊ ምርጫ አይቀሬ ሆኗል። ከጅምሩ የጨረባ ምርጫ በማለት የክልሉ ውሳኔ ያጣጣለው የፌዴራሉ መንግስት ታዲያ የተለያዩ ዛቻዎችና ማስፈራሪያዎች እየሰነዘረ ይገኛል። በዚህም በኢትዮጵያ ውጥረት ነግሶ ህግን ልከተልና አትከተልም በሚለው ሽኩቻ ልዩነቱ እንደሰፋ ነው እየተነገረ የሚገኘው። የቢቢሲው ጋዜጠኛ ደስታ ገብረ መድህን ውጥረቱ ምክንያት የትግራይ ብሔራዊ ክልላዊ መንግስት ስድስተኛው ክልላዊ ምርጫ ለማካሄድ መወሰኑ ነው በማለት ባሰፈረው ሰፊ ትንታኔ ገልጿል። የፌዴራል መንግስቱ ትግራይ ምርጫ ማካሄድ የለባትም የሚለውን ስሌት በመያዝ የተለያዩ ዛቻዎችና የእርምጃ ማስፈራሪያዎች እየሰነዘረ እንደሚገኝ፣ ከትግራይ ወገን ደግሞ ምርጫ ማካሄድ የትግራይ ህዝብ ህገ መንግስታዊ መብት ነው የሚል ጠንካራ አቋም እንዳለን በትንታኔው ሰፍሯል። የፌዴራል መንግስቱና ብሔራዊ የምርጫ ቦርድ በአገሪቱ የሚካሄዱ ምርጫዎች እንደተሰረዙ ያሳውቁም፣ የትግራይ መሪ ፓርቲ ህወሓት ግን ምርጫ የውዴታ ግዴታ ነው የሚል ከብረት የጸና አቋም መያዙ የፌዴራል መንግስቱና የትግራይ ክልልን ወደ ፍጥጫ እንደመራቸው ቢቢሲ ያሰፈረው ሀተታ ያመላክታል። ህወሓት በበኩሉ የአብይ አህመድ የስልጣን ዘመን መስከረም መጨረሻ ላይ መገባደድ አለበት የሚል አቋም አለው። እስካሁን ድረስ ለአምስት ዓመታት የዘለቀው ፓርላማ በህግ የተሰጠው የስራ ዘመን ስላበቃ በምርጫ በሌላ ፓርላማ መተካት ወይም መበተን አለበት። ከዚህ የተነሳም ህገ መንግስታዊ ስርዓቱ በሚደነግገው መሰረት ከመስከረም መጨረሻ 2013 ዓ.ም ጀምሮ የአብይ አህመድ ስልጣን ህጋዊ እውቅናና ቁቡልነት የለውም የሚል አቋም የህወሓትና የበርካቶች ነው። ህጉ ይህንን ቢያስቀምጥም የአብይ አህመድ ደጋፊዎች ብሔራዊ ምርጫ ቦርድ ምርጫውን ያሸጋገረው በኮሮና ቫይረስ ወረርሽኝ ምክንያት ነው እንጂ ተቃዋሚ የፖለቲካ ፓርቲዎች እንደሚሉት ጠቅላይ ሚኒስትር አብይ አህመድ የስልጣን ዘመናቸውን አላግባብ ለማራዘም ስለፈለጉ አይደለም ሲሉ ለመከላከል እንደሚጥሩት አይደለም ብለዋል ቢቢሲ። ነገር ግን ይህንን አመክንዮ የሚያዋጣ አይደለም ያለው ቢቢሲ በተለይም ህወሓት የምርጫን ነገር እንደዋዛ የሚያየው ጉዳይ አይደለም ሲል አስፍሯል። በመሆኑም ህወሓት አሁን በያዘው አቋም ከቀጠለ ያለ ፌዴራል መንግስቱ ቡራኬ የራሱ ምክር ቤት በማቋቋምና የራሱ ክልላዊ መንግስት በመመስረት ሊገፋበት ይችላልም ሲል ነው ትንታኔው ሁኔታዎችን የገለጸው። ታዲያ ፍጥጫው ከዚህ ይነሳል። ትግራይ ኮሮናን እየተከላከለች ምርጫ ብታካሄድ ለፌዴራል መንግስቱ በኮሮና ቫይረስ ወረርሽኝ ሳቢያ ምርጫ እናካሄድም የሚለው የሙግት ሀሳብ ፍሬ አልባ የሚያደርግ የማርከሻ መድኃኒት መሆኑን አይቀርም። በሌላም በኩል ህወሓት ጠቅላይ ሚኒስትር አብይ አህመድ ሊመሰርቱት የሚፈልጉትን አሃዳዊ መንግስት አጥብቆ ይቃወማል። ህወሓትና የትግራይ ህዝብ የራስን እድል በራስ የመወሰን መብታቸውን እንዲጣስ አይፈልጉም። ይህም ትግራይን ከአብይ አህመድ የሚለየው ሌላው የፍላጎት መራራቅ ነው። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ህዝብ በከፍተኛ መስዋዕትነት
የተቀዳጀውን የራስን እድል በራስ የመወሰን መብት ፈጽመን አሳልፈን አንሰጥም ያሉትን ንግግራቸው የትግራይ ያሁኑ በምርጫ የጸና አቋም እንደመገለጫ ገልጾታል። የትግራይ ክልል የጸጥታ ቢሮ በማህበራዊ ትስስር ገጹ እንዳሰፈረው ሰላማችንን ለመጠበቅ አስፈላጊውን መስዋዕትነት ለመክፈል ዝግጁ ነን የሚለውን ሐሳብ ሌላው ምርጫው የማይቀር መሆኑ ማሳያ ነው ብሏል። እናም ትግራይ ባሁን ወቅት ኢትዮጵያ በመሆንና አለመሆኑ ጥረት ውስጥ ገብታለች ያለው ቢቢሲ ትግራይ ትመርጣለች ምርጫ ለማካሄድም ጽኑ አቋም ይዛለች ሲል ያለውን ሁኔታ አንጸባርቋል። ተመልካቾቻችን የዛሬ ነሐሴ 32012 የምሽት ዜናችን ይህን ይመስል ነበር። ትግራይ ትመርጣለች የሳምንቱ መልእክታችን ነው። መልካም ምሽት።